سويه بزي ملك ينكاو سون انا اندزي على لقرنطوس سوتش لمن دنا ودنا انت متاوي بزي فراوني علو لمن دنا ودنا انت متاوي بزي دنا غتو باي زوي مناغربت راس يما يقارط يا حيل منچ بميل نو يما يقاس اتغباچو علو زاري اي حيل اغني حال بس يما يقارط بلوت بغانا كرمت يمايل مسكرم تقمت يمايل قن قلما يمايل يما يقارط يا حيل منج زاري بوس يفند على بلوت هللويا يومين سيتايوتال انا اندزال ود انا انت منطق دخمو ينبر يالو يون لما سلاچو يا اوروبا مس باروس يا اوروبا يمترشوا اغلوت قرنطوس نو عند يقرروا اندوب افيسون نو افيسون لا يطرسال كذا بفيت قرنطوس كمغباطو بفيت بتام بزو كتموش غبطوال لذا نو دكمنيا نو عند ادو لغراچو لمثاله حواري 10 امراف 16 ላይ የመጀመሪያው የአውሮፓ ጉዞ የመጨረሻው ወደ ነቆሮንቶስ ነው ገና አልደረሰም ለምን ደከመኝ እንዳለ እየነገርኳችሁ ነው ከዛ በኋላ ከደካሙን እንደነበረታ ደሙ ነግራቸዋለሁ ጊዜ ካለኝ የመጨመሪያው ጉዞ የነበረው ፊሊጵስዩስ ከተማ ነው ትዝላችኋል ሐዋርያው ቅዱስ ጳውሎስ ፊሊጵስዩስ ከተማ ሲገባ የመጀመሪያው የአውሮፓ ጉዞ የመጨረሻው ቆሮንቶስ ነው ገና አዛን ደርሳለን ቆሮንቶስ ለፊሊጵስዩስ ሲገባ ይላል ምን የሚገርመኝ ቃል እኮ አለ welcome to Philippius meal ያለ መስለኛ ዝም ይሳሰበው እንኳን ወደ አዲስ አበባ መጣችሁ እንደሚል ልክ ሲረግጠው ከተማው ሲረግጠው እንደዚህ ሆነ ይላል በከተማው የሟርት መንፈስ ያለባት ለጌቶቹ ያስጠነቆለች ብዙ ገቢ ታስገኝ የነበረች ገረድ ይላታል የቤት ሰራተኛ ይላታል ይሁን አንተ ብትሆን የቤት ሰራተኛ ጎረቤታቸው ብትሆን ሰላም ነህ አባውራውን ሚስስ ደህና ናችሁ ልጆች ሰራተኛችሁ ሰምተው ሴትዮዋ ሰራተኛ ነኝ ተብላ እየተቀጠረችው ግን ስራዋ ወጥማ ማሰል አይደለም የከተማውን ኢኮኖሚ ይዘዋለች ኢኮኖሚውን እንደዚህ አርጋ ይዘዋለች አንድ ሴት ላይ ነው ያለው ግን የከተማ ኢኮኖሚ የያዘ ነው እንደዚህ አይነት መንፈስ ዛሬም እየሰራ ከሆነ ከቤታችሁ ላይ ሰብሬዋለሁ እና ስንት እግዚአብሔር ሰው መጥቶ ጳውሎስ እንደዚህ በግራ በኩል ያለ የቡዳ መንፈስ አላለም በቀኝ በኩል ያለ የድግምት መንፈስ አላለም ከተማው ሲረግጠው ሰውየው ላይ ያለ እግዚአብሔር ቅባት ከተማውን እንዳለ ስለሚቀጥረው አሜን ሴትዮዋ የተለመደ የጥንቁልና ስራው መሰላል አልቻለችም ብዙ ሰው መጥቶ አልወጣችም መንፈሱ ምሰራው በሰውር ነው ሰራተኛ ነች ብሎ ነው ያስገቧት ግን መንፈሱ ጴንጤ እንዳይባረክ ቅዱሳን እንዳይለመልሙ እንዳይከናወኑ የሚይዝ ከዛ ብዙ አልተከራከረም እንደዚህ አለ መንፈሱ እረረረ እሶይ ያደገኛል አለ እና ወጥቼ ላግኘዋል በሌላ ይዞት የመጣው እግዚአብሔር ቅባት አደገኛ ስለሆነ ሲስተም ልቀይር አለ ሄዶ አያሌ ቀን ይላል እነ ጳውሎስ ኢየሱስ ክርስቶስ ጌታ ነው ንስሐ ግቡ ሲሉ ኳላ እየተከተለች ያው ደሞ መንፈስ ያለበሰው ሲጮታ ቃል ሞንታርቦ ባላት ላያሌ ቀን እኮ ነው የመዳንን መንገድ የሚያሳዩአችሁ እነዚህ እግዚአብሔር ሰዎች ናቸው እኔ ቦን ከተከተ ጮክጮ አንድ ቀን እኮ አይደለም አረ እኔ የኳየር ሁሉ መሪ ላረጋት ይችላልው ነውማ ልሳን ያስለቅቅ አለ መታወራው ነገር እኮ የመዳንን መንገድ የሚያሳዩ የእግዚአብሔር ሰው you are man of god ስትለው አየ ዝም አለ ቆይ ብሎ ወራጅ ዝም ብሎ አትሷን ምናም ብሎ አያሌ ቀን ስትል ለካ የመንፈሱ አላማ ምን ተቃላችሁ ይዞት የመጣው ቅባት አደገኛ ስለሆነ ስላልቻልኩት አለ ምን አልባት ሐሳቡን ባስቀይረው ምን ማለት ነው ጳውሎስ ኦኬ ከሚሰብከው ኢየሱስ ላይ ልቡንና ትኩረቱን አንስቶ እኔኮ የእግዚአብሔር ሰው ነኝ አይ የመንፈሱ ረቂቅነት አየው ማኑን ያስነካው አይኑን ወደ ራሱ ያደርግ ጳውሎስ ነቀ አይደለ ባናና ኮና አሜን በልስቲ አሁን እንደው በውጣት ቋንቋ አሜን ነው እንዴ አለ አረ አለ እኔ አልሸወድልህ ብሎት በኢየሱስም ብሎ አገጩን ይዞ መንፈሱን አንስቶ አፈረጠው አሜን እንደዚህ እንደ ቲማቲም አፈረጠው አሜን የታባ ብሎ እንደዚህ እሽት አድርጎት አንቺ ነፃ ነሽ ብሏት ላካት
ኢየሱስ ጌታ ነው። አሜን። ሰውየው አደገኛ እንደሆነ መጣቀው በኢየሱስ ከመጣችሁበት አይመረም። ድሮ ኢየሱስ ስትሉ አይመራችሁ ነበር አይደል? አይመረም ነበር አይደል? አሁን ደግሞ ከነካችሁበት ያመዋል። እንደዚህ ያርጋችሁ። አሜን። እና ወይ ጉድ ስማ፣ አጋንንት አስወጣ ተብሎ ተደበደቡ። ፍርድ ቤት ቀረቡ። እናንተ ጌታው ይሄ ተከሰሱ። ይሄን ሁሉ ነው ጉባኤ ላይ ምለው ወንድሜ። እነዚህ ሐዋርያት እኮ ደስ የሚል ነገር ሲከሰሱ ራሱ ክሳቸው ራሱ ይባርከኛል። ባይዘው ገንዘብ ወስዶ አይባሉም እኮ እነሱ። የሆነችን ልጅ እንደዚህ አይባሉም እኮ እነሱ። እነሱ ክሳቸው ራሱ እንትን ነው። ኢየሩሳሌምን በትምህርታቸው ሞልተውታል። ክስ አጋንንት አስወጣ ጌታው። ይሄ ክስማ በኢየሱስ ስም ለእናንተም ይሆንላችሁ። አሜን። አንተማ የሰው ገንዘብ ወሰርክ ተብለህ አትከሰሳትም። የሰው ገንዘብ ወሰርሽ ተብለሽ አትከሰሽም። አንቺ ያ ከሼካው ላይ እንዴት አጋንንቱን ታስወጣዋለች? ከመሪያችን ላይ እንዴት ያስወጣዋል? ካሰጋጁ ላይ እንዴት ያስወጣዋል? ከዲያቆኑ እንደዚህ ተብለት ይሁንባቸው። እና ሰውየው ከተማ ወጥቶ ወገረው። ለራሱ ደቃቃ ነው። እኔን በለው እኮ ጳውሎስ እኮ እኔን ነው የሚያክል እኮ። አሜን በል እስቲ። እና ወይ ጉድ ወገሩት። ወገሩት ማለት ቆነጠጡ ማለት አይደለም። በኮብልስቶን ያዝ እሲ እኮ አሉት እኮ አይደለም። አንተ አንድ ከተማ እንኳን እንዲወረወረብህ ተምዬ ያዛት እያለ አንድ 300 ሺህ ሰው እሺ፣ 200 ሺህ እሺ፣ 10 ሺህ ሰው ያዛት እሺ አባዬ እያለ በሁለት እጅ ሁለት ሁለት ኮብልስቶን ቢወረወር ታላቅ ተራራ ሆነ የሚለው ቃል ይፈጸማል። ስማ እችን ነው የሚያክሉ። ለራሱ አይኑን እያነሱ ጥርሱን፣ ወይኔ መቆም አቃተው። እዚህ ጋር ይሉታል፣ ልቡን ይሉታል። መጨረሻ ወድቀው ቢተውትስ እስር ቤት ይዘውት ገቡ ከሲላስ ጋር። ይውላች ቀን ላይ ተወግረው ተደብድበው ከሰውነታቸው የሚፈሰው ደም ከልብሳቸው ጋር ተጣብቋል። እንዲህ ለመንቀሳቀስ አይችሉም። እንዲህ እርስ በርስ ለመታየት ይህ ሁሉ የሚሆኑት አጋንንት አስወጥተው ኢየሱስን ሰብከው ነው። እና መታየት አይችሉም። በግንድ ብረት ተጠርቀው እጃቸው በሰንሰለት ወህኒ ውስጥ ገብተው ለመገላበጥ አይመችም። አጥንቶቻቸውን ሰብረዋቸዋል። እርስ በርስ መታየት አይችሉም። አይኖቻቸው ሞጭሙጨዋል፣ ተወግረዋል። ከተማ ነው የወገራቸው። ትርፋችን ለምን ቀረ ብለው ወንድሜ፣ እርስ በርስ መታየት ሳይችሉ እያቃሰቱ እንቅልፍ አልወስድ ብላቸው በአንድ ጎን ተኝተው በሌላ ጎን ለመገላበጥ እየናፈቃቸው ሳይችሉ ቀርተው ከሰውነታቸው የሚፈሰው ደም ልብሳቸው ላይ ተጣብቆ ኧረ እባክህ ውሃ ካለ እናላቀው ከቁስሉ ላይ እያሉ እንደዚህ ይዘውት እየተንቀሳቀሱ ቁስሉ። አሁን ቆንጆ ጳውሎስ አይታየኝም። እዚህ ጋር ትርትር ያለ ጳውሎስ ነው የሚታየኝ። አፍንጮ የተሰበረ፣ ጥርሱ የረገፈ፣ አይኖቹ እንደዚህ የተንሸዋረሩ፣ እዚህ ጋር የጎደጎደ፣ ከሰውነቱ ደም የሚፈስ እንደምንም ብሎ እንደዚህ እየያዘ አድርቆ ይዞታል። ቀና ማለት አቅቶታል። ሲላስም እንደዛው ተወግሯል። እኔ በጣም የሚገርመኝ እንደዛ ተኝተው እንደምንም እያቃሰቱ በሞትና በህይወት መካከል ሆነው ይመስለኛል ሲላስ እንደዚህ እጁን የሰነዘረ ይመስለኛል። እዛቸው እስር ቤት በግንድ ተጠርቋል። ከእጃቸው ደም ይፈሳል፣ ከእግራቸው ደም ይፈሳል፣ ከጆሯቸው ከአፋቸው ደም ይፈሳል፣ ከሰውነታቸው ሁሉ ደም ይፈሳል። ገላቸው ተተልትሏል። ከተማ ነው የወገራቸው። ግን ሲላስ እንደዚህ የጳውሎስን ጆሮ የነካ ይመስል ኧረ ቁስሌ ሲለው እንነሳ፣ ለምን 9 ሰዓት ሆኗል እና እንጸልይ። እና በእነሱ እግዚአብሔር ክብር ቢገለጥ ይገርማል። ይገርምሃል ወይ? እንደዛ ደምተው እንደዚህ ጳውሎስና ሲላስ። እኛ እኮ እንደምንዘምረው እንዳይመስለው ወንድሜ፣ ጳውሎስና ሲላስ በ9 ሰዓት በኩለ ሌሊት በመንፈቀ ሌሊት ተኝተው፣ ህዝቡ ሁሉ ተኝቶ፣ ጨለማ በምድር ላይ ነግሶ፣ ከሰውነታቸው ደም እየፈሰ ልብሳቸው ላይ ተጣብቆ ለመንቀሳቀስ አቅቷቸው እንዲህ ማለት ጀመሩ። ዣጋዶቫ ዙናኮቫ ሲል እንደዚህ ይላል መጽሐፍ ሲል ማካቶስ ከሁኔታ በላይ የሚያደርግ የጸሎት ጉልበት ያገኛቸው። አንተ ቤት ኪራይ አልተከፈለም ብለህ ጸሎት ታቆማለህ። እነዚህ በሞትና በህይወት መካከል ሆነው ለመጸለይ ይነሳሉ። ከሁኔታ በላይ አድርጎ ወደ መቅደሱ ወደ ዙፋኑ የሚያስሮጥ የጸሎት ረሃብ ደማችሁ ውስጥ ይግባ። እንደዚህ አለ ሲዘምሩና ሲጸልዩ ይላል የወህኒው መሰረት ተናወጠ ይላል።
ባይዘው በኢየሱስ ስም የዚህ ቤት መሰረት አይናወጥም ቢናወጥም እንደምታቃለ ግድግዳው ነው የሚወድቀው ጣራው ነው የሚወድቀው ይሄ ቬንትሌተር ነው የሚወድቀው እንደዚህ የወህኒው መሰረት ተናወጠልና ግድግዳው ወደቀ አይልም ሰንሰለት ወደቀ አይልም ለከ አንዳንድ ነውጥ አለ ሰንሰለት የሚጠል የእግር ብረታቸው ወለቀ ይላል እሱ ብቻ መሰለ በሩ ተከፈተ ይላል ትናንት ሲረበድባቸው ነው ያሉት እየሮጡ ወጡ ግን አይልም አቤት የዘንድሮ ጴንጤ ቢሆን ከእጅ ላይ ሰንሰለት ወድቆ ከእግር ላይ የእግር ብረት ወድቆ ግንዱት ዞር ብሎ በሩ ተከፍቶ ምን ተጣብቃለህ ፈትለክ እንደ ቶም እንጂ ተተኩሰ ሌላ ሀገር ነው የምትገኘው ይወላች በሮም ህግ መሰረት እስረኛ ካመለጠ የእስረኛውን ቅጣት አንተ ነው የምትቀጣው ከዛ በሩ ይትከፈት አየና እስረኛው ዘበኛው አመለጠ ሲል ጳውሎስ ከውስጥ ሆነ እያመመው አረኛ አላመለጥንም ለምን ሲባል ሁላችንም በውስጥ አለን ለምን እግሮቻችሁ ላይ ብረት አለ የለም እጃችሁ ላይ ሰንሰለት አለ የለም በሩ ዝግ ነው አይ ዝግ አይደለም ክፍት ነው እና ታረ ለምን እንደሮጣችሁ ያወጣችሁት አያያያያይ እኛ እኮ የዘመርነው ሮጦ ለማምለጥ ሳይሆን ስለሚገባው ነው እኛ እኮ የዘመርነው እኛ እኮ የጸለይነው እኛ እኮ በሌሊት የተነሳነው አምላካችን ያስወጣናል ብለን አይደለም ባያስወጣንም የሚያድን አምላክ ስለሆነ ነው ጩና እንደዚህ አይነት የረሃብ ጉልበት ይግባባችሁ የመለኮት ኃይል ያችሁ ላይ ይምጣ በኢየሱስ ስም ጮህ አሜን በለኝ መራራሲ ባ አያለ አያያያይ አይወል በፕሮ ስናመልጥ ራሱ በፕሮግራም ነው ከዛ ሰው የሆነ ናሉት እንዶ በእውነት አለ አው መጣ ተንበርከካሉ እሺም በረከካሉ በኢየሱስ ስም በራ በኢየሱስ ጌታ አው ጌታ አለ ምን ክት አው ጌታን ተቀበለ ያ በቃ ማለት ቤተሰብ ጋር እንዲዳሉ እሺ በለሊት እኮ ነው ሁሉ እንባ እንዲ ይላሉ ቤተሰብ ጋር እንዲዳለብን ብለው ልጅ እናት ኑ ዛሬ ሞቼ ነበር እና ሮጣው ማምለጥ ይችላሉ ይሄው ጌታ ኢየሱስ ያድናል ብለው ይሄው አስቀሩኝ እኔ ተቀብያለሁ እናንተ ሲባል እኛ ምን እንቀበላለን ነው አለ ቤተሰቡን እንዳለ ወደ እግዚአብሔር ከዛ በማለዳ ግን አሁን ማካቶባ ጊዜው ስለሆነ እና መልጣለን ብለው አመለጡ አሜን በል ሲከፈት አይደለም የሚመለጠው ሲልህ ነው የሚመለጠው አሜን ለአንድ ሰው እኮ መልእክት እየተናገርኩ ነው ዝም ብለሽ ውጪ አለ ብለሽ ውጪ አይከደም ሲከፍትልሽ ነው እሱም ይከደው ጮና አሜን ብለው ሳደ ተቀመጥ እስቲ ወይኔ ዛሬ እናንተ ግን ምን አይነት ሰዎች ናችሁ ግን እና ስማ ፊልጵስ አያ ተወግረዋል ተወግረው ከዛ ከፊልጵስ ወጣን አለ መከራው ሲበዛብን በማለዳ ይላል እየሮጥን ገብተን ተሰሎንቄ ገባን አለ ከፊልጵስ ተሰሎንቄ 80 ኪሎ ሜትር ይርቃል ስንት ኪሎ ሜትር እንዳሁን ይወል መኪና ያለ ቶዮታ ኮሮላ ፕራዶ ምናምን ትሎ ነገር የለም በቀይ ፀሐይ እየደበደባቸው ትናንትና ወፌላላ በተገረፈ እግር ከሰውነታቸው ደም እየፈሰሰ እንዲህ ይያሉ ተሰሎንቄ 80 ኪሎ ሜትር ከፊልጵስ ተጉዘው በመድረ በዳ ሄዱ ከዛ ተሰሎንቄ ከተማ ገቡ በተሰሎንቄ ከተማ ይላል ጳውሎስ 3 ሰንበት ያክል ቆየን ይላል 3 ሰንበት ብቻ ነው የቆየነው የ3 ሳምንት ጴንጤዎች ናቸው ጳውሎስ ተገርሞ ጀምሮ ተገርሞ ጨርሰበት ደብዳቤ ተሰሎንቄ ብቻ ነው በእነዚህ ሰዎች ተገረመ ሰዎችን ካጠመቃቸው ገና 3 ሳምንታቸው ነው የተጠመቁት ጥምቀት ከልብሳቸው ላይ ገና አልደረቀም ልብሳቸው እኛቻችን በ3 ሳምንት የደነነት ምርት አይልቅም የደነነት ምርት ራሱ አይልቅልን እነዚህ ሰዎች ግን ኢየሱስን ካመኑ 3 ሳምንታቸው ነው መጽሐፉ ሲናገር እንደዚህ እምነታቸው አለ በፍርግያ በጵንፍልያ በኤዥያ ተሰምቷል ሰዎቹ ኢየሱስን ከማመን አልፈው ከተማ አጉር ያናወጡ ነው በኢየሱስ ከኢየሱስ ውጪ ግን ከዛ እኔ ተንበርክኬ ጌታን ጠየቅኩት እንዴ ጌታ እኔ ስንት ዘመን ሁሉ ቸርች ይያለው እንደዚህ አይነት ተጽኖ አልፈጠርኩም ሰዎቹ እንዴት ኢየሱስ ቢገባቸው ነው በሶስት ሳምንት አይደል ተከለኝ ጥያቄ አይደል ታዲያ በሶስት ሳምንት እየጸለይኩ መንፈስ ቅዱስ አንደገር አብራልኝ ለካ ኢየሱስን የሰሙት ከጳውሎስ አፍ አይደለም ከጳውሎስ ሰውነት ምን ማለት መሰላችሁ ኢየሱስ ያድናል እያለ ስልል ባለ ድምጽ ሲናገር ናስቲ ይሉታል እዚህ ጋር ምን ሆነ ነው ይሉታል እየተሰፋለ አንገቱ ላይ ከሰው ጋር ተጣልተ ነው አይ ተደባድበ ነው አይ አይደለም አደጋ ደርሶብ አይ አይደለም ሲሰብክ ምን ኢየሱስ ያድናል ብዬ እሺ እዚህ ግራይነስ ምን ሆነ ነው ግራይነስ እዚህ ጋር ጎድጉዷል ምን ሆነ ነው ሲሉት ወድቀ ነው አይደል ከልጅነት ጀምሮ ምን ተመተ ነው አይ አይደለም እና ምን ሆነ ነው ሲሰብክ ማንን ኢየሱስን አረ አንተ ሰውዬ እግርኩ በሰዓት እንኳን አይደምኩ ያነከስክ እኮ ነው የምትሄደው እንዴሽ እንደዚህ ያረጉስ ደብድበውኝ ምን አድርገ ተጣልተ በዘረኝነት ጉዳይ ነው አረ አይደለም ባንክ ዘርፈ አረ አይደለም
ምን ሆነ ሲባል ኢየሱስን ተናገረ አሜን ባ ይሄን ሁሉ የሆነ ክለት ለኢየሱስ ነው አዎ እንግዲያውስ ያንተ ጌታ የኛም ጌታ ይሆናል አሜን ልክ እንደ ረአብ ማለት ልክ እንደ ሩት ሩት እኮ የሩት አምላካውን የኖአሚን አምላክ ደስ የሚል እኮ አምላክ አይደለም ባሏን ገሏል ሁለት ልጆቿን ገሏል እ እንደ ግን ሩት እንደዚህ አለች ያንቺ አምላክ የገባት ኪዳን አለ አየህ ከሷ ጉዳቱስ የሚያስጠልል አምላክ እንዳለ ተረዳች እና ከጳውሎስ ሰውነት እንደዚህ አለ እንደዚህ የጎሰቆልክለት ለሱ ነው እንደዚህ መልክ ያጣለት ለሱ ነው አዎ እንግዲያውስ ያንተ ጌታ የኛም ጌታ ይሆናል ከሰውነቱ ተረዱት እንደዛ ተተርትሎ ተሰሎንቄ 3 ሳምንት የቆየንበት ምክንያት ይላል መከራው በዛብናል በመከራው ብዛት ተነሳ መቋቋም ሲያቀተን አለ ከተሰሎንቄ ወተን ስማኛውን ደሞ ቤሪያ ገባናል ቤሪያ ከተማ ገባናል ቤሪያም ለጥቂት ጊዜ የክርስቶስን ኢየሱስን አዳኝነት በገበያ በመኩራብ ማከል ካወራናቸው በኋላ የከተማው አገረ ገዢዎች ስለከፉብናል ካንከራተትን አሁንም በማለዳ ሮጠን ወተን አመለጥናል እንደገና ሮጠን ወተን ይወል ከዚህ ሰፈር ፒያሳ እንደሚድን ነው መሳሹ ሜዱስ አገር ነው የሚያቋርጡ በግራቸው ተደብድበው መስጊድ እንደወሽ እንደገባ ውሻ ዘር ይያላቸው ዘር እንደሌላቸው ቤተሰብ ይያላቸው ቤተሰብ እንደሌላቸው ትምርት ይያላቸው ትምርት እንደሌላቸው ጥፍት አድርጓቸው ከተማ ለከተማ መርዝ እንደበላ ውሻ የሚያንከራታቸው እንደገና ሄድና ተሰሎንቄ ነበር ከዛ ቤሪያ ገባን ቤሪያም አቅም ስናጣል እየሮጥን ሄድን አለ አሁንም እዛ አላስጠጉንም አለ ያገረ ገዡ ሲከፋብን አለ እንደገና ሮጥን ሄደን አቴንስ ገባን አለ አቴንስ የግሪክ ዋና ከተማ ነው አቴንስ ማከል አሪዮስ ፋጎስ የሚባል ዕውቀት ብቻ የሚነገርበት የባሪያ ንግድ የሚደረግበት በእነሱ ማከል በመኩራብና በንግድ ስፍራ ስለ ክርስቶስ ኢየሱስ አወራን አለ በዚህም ሰዓት መከራውና ህዝቡ ሲበዛብን ሲበረታብን አለ ሮጠን አመለጥን እንዶም ፊልጵስ ማን ነው ጢሞቴዎስ እንደዚህ አለው በርኖሱንና ማነበውን መጻፍ ይዘህልኝና ብለው አገር ይያላቸው አገር እንደሌላቸው ተንከላተን ይሁን መጣንና አሁን ቆሮንቶስ ገባና ቆሮንቶስ ይገባ ጳውሎስ እንደዚህ አለ አሁን ደከመኛል ብዙ ነገር ሊነግራችሁ ፈልገው ነበር ከሰዓት ያንጻላ ሳጠርላችሁ ጳውሎስ እንደዚህ አለ አሁን ግን ደከመኛል የመንገዱ ብዛት የድብደባው ብዛት የዱላው ብዛት ስለዚህ ወደ እናንተ በመጣውኝ ጊዜ በብዙ መከራና በብዙ ስደት በብዙ አቅም ማጣት ውስጥ ነበርኩኝ ያለበት ምክንያት የሄደበት መንገድ ብዛት የጥማቱ ብዛት የዱላው ብዛት የመከራው ብዛት የስደቱ ብዛት የእንቅልፍ ማጣቱ ብዛት ከተኙ ወራቶች ተቆጥረዋል ደና ምግብ ከበሉ በጣም ብዙ ወራቶች ሆነዋቸዋል ቤተሰብ እኮ ነበረው ትምርት እኮ ነበረው ዕውቀት እኮ ነበረው አንድ ጊዜ እንደም ፊስጦስ ጋር ጳውሎስ ቀረበ እስር ቤት ገባና እንደዚህ አለ ፊስጦስ አለ ቀና ሲል እንደዛ ነገሩን ማስተዳደር ሲጀምር ፊስጦስ እንደዚህ አለ አንተ ሰው ይያለው ብዙ ዕውቀት እኮ ወደ ምን ወስዷል ወደ እብደት ወስዷል አለ አሁን አንድን ሰው ብዙ ዕውቀት ወደ እብደት ወስዷል ማለት አልችልም ብዙ ዕውቀት እንዳላት ሲጀምር በምን አቃለሁ ፊስጦስ በምን ያቃል ብዙ ዕውቀት እንዳለው ጳውሎስ ጳውሎስ ያደፈ ልብስ አድርጎ እጅና እግሩ ላይ ሰንሰለት አድርጎ እብድ እንዳይደለው አንተ ታቃለህ አለ ለመሲ ባለከ ከአስራት አመት በፊት አቴና ዩኒቨርሲቲ አብሮ ተምሯል ከዳኛው ጋር ጳውሎስ ጂኒየስ ተማሪ ነበር በጊዜው በጣም ዕውቀት የነበረው ነበር ከዛ እብድ እንዳይደለው አንተ ቃል ለሲለው ምን ማስመሰላችሁ ከ14 አመት በፊት ፊዚክስ ያስረዳሁን ያደለው ማለት ነው 9 ሲደመር 3 ብቻ ያስረዳሁን ያደለው ባዮሎጂ ያስረዳሁን ያደለው እና አው ግን ያን የመሰለ ጭንቅላት ያን የመሰለ ዕውቀት ከሴክሽን አንደኛም ተጣው አንተ ነበርክ ታዲያ ምን ሆነ ሲለው እውነት ነው አለ እና ዛሬ ልፈርድልህ እኮ እችላለሁ ያኔ ሂሳብ ስላስረዳኝ ውለታ ስላለብኝ ልፈርድልህና በነፃ ልለቅ እችላለሁ ሲለው ግድ የለም አለ ማስረዳ ሲጀምር እንደዚህ አለ ጳውሎስ በጣም ይገርማቸዋል በጥቂቱ ክርስቲያን ልታረገኝ ነው ይስር አረ አይደለም አለ ከሰንሰለቴ በቀር አንተ ራስህ እንደኔ ብትሆንልኝ በምን እድል ያለው እና ቆይ ምን ሆነ ነው ሲለው ትምርትህን ትተህ ያንን ዕውቀትህን ትተህ ያንን መልክህን ትተህ ያንን ጂኒየስነትህን ትተህ ምን ሆነ ነው ሲለው እንደዚህ ይላል ኢየሱስ ነካኝ አሜን በቃ ነካኛል ልክደው በማልችለው መልኩ ነካኝ ልተወው በማልችለው መልኩ ነካኛል ይወላችሁ ለዛ ነው እንደዚህ ቅብዝብዝ ያሉት ለዛ ነው አገር ይያላችሁ አገር እንደሌላችሁ ይሆኑት ከተማ ይያላችሁ ከተማ እንደሌላችሁ ይሆኑት ገና የሚመጣ ከተማ አለ ብለው ይጠብቃሉ እነሱ ኢየሱስን ካመኑ ጀምሩ ጳውሎስ እኮ እንደዚህ አለ ቀኑን ሙሉ ስላንተ እንገደላለን አለ አንድ ያርደ ምን እንገደለው አለ የሞት ፍርድ ይዘን ነው ምን ነው ያገኘን ሁሉ ይገለናል አለ ያስጠጋን ሁሉ ዘመድ ያለው ሁሉ ይገፋናል አለ ይደበድበናል ኢየሱስን ካመንን ጀምሮ ኢየሱስን መናገር ከጀመርን ጀምሮ አርፈና እናቀማን ጳውሎስ ቆሮንቶስ ይገባ አሁን ግን ደከመኛል አሁን ግን ዝያለሁ አሁን ግን አቅማጥቻለሁ አሁን ግን ኃይሌ ከኔ ተወስዷል አለና እንደዚህ አለ ግን ይልና ግን አለ
ኢየሱስ ክርስቶስ እንደ ተሰቀለ እንጂ ሌላ ነገር እንዳላውቅ ቆርጫለሁ። ምን ማለት ነው? ወዳጆች አቅም የለኝም ደም ከሰውነቴ እየፈሰ ነው ጉልበቴ ከኔ ተወስዷል በፍራት ውስጥ ነኝ ብሎ አንድ አመት ከስድስት ወር አገለግላቸው ይሄን ጉልበት ከታ መጣካላችሁ መስቀሉን ያየው ነበር። አሜን። ምን ማለት መሰላችሁ? ጳውሎስን በኩርኩም ሲመቱት ሰዎች በጳውሎስ አይነ ህሊና ኢየሱስ በኩርኩም ሲመታ አይደለም ያየው የእሾክ አክሊል ተደርጎለት ያየዋል። ወዳጆች ሄሮድስ ወይም ሄሮድስ አስገርፎ ሊፈታው አስቦ ነበር እንጂ ይላል ሊያሰቅሎ አስቦ ነበር ይላል ኢየሱስ። ኢየሱስ ጳውሎስ በየከተማው ሲደበደብ የሚያየው ኢየሱስን ነው ባይነ ህሊናው ያየዋል። ለካሙስ ለሊት የሮም ወታደሮች ወጣምሻው ወታደሮች የጅራፋቸው ጫፍ ላይ ቢላ ሚስማር የተለያየ ስለት ባለበት ኢየሱስ ሲገርፉት ባይነ ህሊናው ያል እንደዚህ ይላል ወይኔ ይላል ያንተን ቁስል አይቼ የኔን ቁስል ሳይው ባዶ ነው አለ። ያንተን መከራ አይቼ ጌታዬ የኔን መከራ ሳይው ምንም ነው አለ። እኔ በድንጋይ ነው ተወገርኩት አንተ ግን የአብ የቁጣ በትር እላይ ላይ አርፎአል አለ። አንተ ኢየሱስ በመስቀል ላይ ምንም ነገር እስካይቀረው ድረስ ከጭንቅላቱ ደም ይፈሳል፣ ከጀርባው ደም ይፈሳል፣ ከጅና ከጉሩ ደም ይፈሳል፣ ከጎኑ ደም ይፈሳል። ኢየሱስ መስቀል ላይ ደም አርቶ ነጥቶ ገርጥቶ ነው የሞተው። ጳውሎስ በየከተማው ሲወገር ዋጥም ሲያቃጥለው እንደዚህ ያለው የሚያው ኢየሱስ በመስቀል ላይ ያየዋል። እኔ ሃይላንድን ያጣሁት አንተ ግን የእግዚአብሔር ቁጣ ላይ ላይ ፈሷል። ጠማኝ ስትል እኔ ዘመዶቼ ያስጠጉኛል፣ አንዳንዴ ያጠጡኛል፣ አንተ ግን ሆምጣጤ ነው ለእኔ ጠጣህልኝ። አየህ እኔን በኩርኩም ነው የመቱኝ፣ አንተ ግን የእሾክ አክሊል አናትን እየበሳው ገብቷል። ስለዚህ እንደዚህ ይላል ያንተን መስቀል አይቼ የኔን ነገር ሳየው፣ ያንተን መከራ አይቼ የኔን መከራ ሳይ፣ ያንተን እንባ አይቼ የኔን እንባ ሳይ ባዶ ነው አለ። ወዳጆች በኢየሱስ መስቀል ቁስሉን ረሳው፣ በኢየሱስ መስቀል ሐዘኑን ረሳው፣ በኢየሱስ መስቀል እንባውን ረሳው፣ በኢየሱስ መስቀል ድካሙን ረሳው። አልቀረም ኢየሱስ ምንም አይነት ደም አልቀረው መስቀል ላይ። ከጆቹ ደም ይፈሳል፣ ከጀርባው ደም ይፈሳል። ወዳጆች ሲገርፉት ፊልም ላይ እንደምታዩት እንዳይመስላችሁ እንደዚህ ሪብሱን አጥንቱን እየሰበረው እየገነጠለው ይወጣል፣ ስጋው እየተቦጨቀ ይወጣል። ጳውሎስ መስቀል ላይ የሚያየው ኢየሱስን ነው። ወዝ ያለው ኢየሱስን አይደለም የሚያየው፣ ወዝ የሌለው ኢየሱስን። ስለሱ የገረጣውን ኢየሱስን መስቀል ላይ ያየዋል። ስለሱ መልክ ያጣውን ኢየሱስን መስቀል ላይ ያየዋል። እንደዚህ አለ፣ ኦ ያንተን መከራ አየሁና፣ ያንተን መከራ በአይነ ህሊና አይቼ፣ ያንተን መከራ በመንፈስ ተረድቼ የኔን መከራ ሳየው ባዶ ነው። ወዳጆች በህይወታችሁ ይሄ የመጨረሻ መልእክቴ ነው። በህይወታችሁ የማያቋርጥ የኃይል ምንጭ ምንድን ነው ካላችሁኝ፣ መስቀሉን መመልከት ነው። መስቀሉን ስታዩት እንባችሁ ይደርቃል። መስቀሉን ስታዩት መከራችሁ ያቆማል። መስቀሉን ስታዩት ችግራችሁ ሁሉ ያበቃል። መስቀሉን ስታዩት ያስለቀሳችሁ ላይ ትስቃላችሁ። በዘመን ሁሉ ኢየሱስ ለእናንተ ካደረገው እናንተ ለኢየሱስ ከምታደርጉት ነገር አይበልጥም። ወላጆች እናንተ ለኢየሱስ የምታደርጉት ነገር ኢየሱስ ለእናንተ መስቀል ላይ ከሰራው አይበልጥም። ጳውሎስ አለ እውነት ነው ስመጣ እየተንገዳገድኩ ነው የመጣሁት አለ። ኃይል አጥቼ ነው ግን በአይነ ህሊና የማየው የነበረው መስቀሉን ነው አለ። መስቀሉን ሳየው አለ ኢየሱስ እንደተሰቀለ እንጂ ሌላ ነገር ላለማወቅ ቆርጬ ነበራል። እሱ እውቀት ነጻ አወጣኝ ይላል። ምን? ኢየሱስ እንደተሰቀለ እጅና እግሩ ላይ የተቸነከረውን። ወዳጆች እንኳን እግዚአብሔር አብ የመላ ዓለም ፈጣሪ ይቅርና ታላቅ እህት ስትቆጣ ራሱ ስም ይጠፋባል። አንዳንዴ የመስሪያ ቤት አሰሪ ከተቆጣማ በኢየሱስ ስም ብርክ ነው የሚይዝህ። እሱ ይቅር። ፕሬዘንቴሽን ተማሪዎች ፕሬዘንቴሽን ክላስ ላይ ትምህርት ቤት ስታቀርቡ ፕሬዘንቴሽን አስተማሪ ፊት እኮ መቆም ሼክ ነው የምታደርገው እኮ ትንቀጠቀጥ አለኩ ቀጭላ በጀርባ ይወርዳል ይታወቃል ሲሄድ ትፈራለህ። ወዳጆች መስቀል ላይ እኮ ኢየሱስ ኃጢአተኛ እኮ አይደል፣ ኃጢአት እኮ ነው የሆነው። እግዚአብሔር ዓለም ላይ ለኃጢአት ያለውን ጥላቻ ለኃጢአት ያለውን ቁጣ ኢየሱስ ስጋ ላይ የቁጣውን እሳት አፈሰሰው። ቁጣው ኢየሱስ ላይ ፈሰሰ በዛ ሰውነት። አለቶች አልቻሉም። መጽሐፍ ቅዱስ ሲናገር አለቶች ተሰነጠቁ ይላል። መቃብሮች ተከፈቱ ይላል። መቃብር አልቻሉም የእግዚአብሔርን ቁጣ። ፀሐይ እምቢ አለች፣ ብርሃን አልሰጥም አለች። ፀሐይ መሸከም አቃታት። ኢየሱስ ግን በመስቀል ላይ በዛ ስጋ ያንን የእግዚአብሔርን ቁጣ ሲፈስበት በትዕግስት ተመለከተ። በትዕግስት ቁጭ አለ። እስከ መጨረሻ ጠጣው ያንን ጽዋ እስከ መጨረሻው። መጽሐፍ ሲናገር ለዚህ ነው ኢሳይያስ መጽሐፍ ላይ ሲናገር እንደዚህ ይላል፣ የእግዚአብሔር ክብር ለማን ተገልጧል? ከስሩ እንደ ቡቃያ ነው ይላል።
كدرك مريت عندما يبقى السعر هنا ملك النوبة اللوم باينو جزي دم قبات اللوم يتناك يهمام سو دوينم يميوكنو سو فيتون عندما يسور بات يتناكنو انيام على كبرنوم انيا عند بغوش تقوز بزن تفان اكزيابرم يقول لاتنم حتيات برسولة عنورو سلا بدا لاتن قوصلة سلا مترالف عاتن دك اك كهزبي يقول لاتشو مسعب اتشنك على ساسون حمسا سوست قدر سابات له سلا هزبي حتيات ببتر تمتو كهيوان مدرين توقده ما ناستواله لكان نزيل باولوس كهيوان مدر توقده ما تيسون مات مسلاتشو كابنا كسلاسي قال كنبرو يزل عالم فكرنا هبرت تنتاله عطا بتشاونونا مسك الله باولوس يا وان اني كون نسيلا سالون ياله اني كون نسيلا اندمنم ياقزون ياله يسوس جن عقاش سينورو مسك الله يابن قد اتشلو تال سلازيال يسون مكرا ايتي يسون سك ايتي ينين سايو بادونو ينين سايو منم منو زاريس الليل ما كاتو ساكاتو فانيكاس ريسا كادو فانيكاس زاريس الليل لاتشوالو هي يمسك البرهان ييزاتشوال زاري ييزاتشوال زاري ييزاتشوال لا كاتوفا سمو بيوت عندما كدات ميامنا غريلا عندما كدات ميسابرنا غريلا يسوس بمسك اللي ان بيتروس كدو تيدو مسعف قدو سيناغر يوانس ونجيل مراف عسرات اللي اندزيال هلوم تلاوت شاشو لبين بتعام ينكاين يليكا هلوم عبلتو عجوال موت عجوال درسوال ببهار لا يترامر كموت عطو عجوال كموت عدنو عجوال قلن نزيال هلوم تلاوت شاشو لا جيني قرمان يال يودد عجوان قل اسكامج عرشا ودد عجو تلاوت ييدو عناك هم يالو تزاقا عرالاك هم شتوت انيالاك هم كسوغار عن نبركم يال بيتوس او اود حالو لزلالم ود جيالو በህይወታችሁ ነግራችኋለሁ የማያቋርጥ የድል ምንጭ የማያቋርጥ የኃይል ምንጭ የማያቋርጥ መከራችሁን ምትረሱበት ችግራችሁን ምትረሱበት ጭንቀታችሁን ምትረሱበት ባዶነታችሁን ምትረሱበት የኢየሱስ መስቀል ይብራላችሁ